ጋብቻሽ ድራማ እንደሆነ 100% እርግጠኞች ነን፣ እናውቃለን። ግን ያም ችሎታ ስላለሽ አደንቅሻለሁ። ገባሽ አይደለም? የማሳመን የመስራት ችሎታ ስላለሽ ጎበዝ ነሽ እኮ ነው። በቃ ተፈጥሮ ነው፣ ወንዱም ሴቱም ፓንት ይለብሳል፣ አለቀ። በምድር ላይ የሌለ ነገር አይደለም። አንተ ወንድ ሄደህ ፓንት ስለገዛህልህ በጣም እንደ ትልቅ ነገር አካበርከው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች ሰላምታዬ በያላችሁበት ይድረሳችሁ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮን እንግዲህ እጅግ በጣም ለማከብራችሁ ለምወዳችሁ ትልቅ ይቅርታ እየጠየቅኩኝ ስለ እነዚህ ትላልቅ ዩቱበሮች የተሰማኝን ለመናገር መጥቻለሁ ማለት ነው። እስኪ ትንሽ ልበላቸው፣ ግን ቪዲዮን ከቻላችሁ እስከ መጨረሻ ድረስ ለመስማት ሞክሩ ማለት ነው ሀሳቤ። በመጀመሪያ ደረጃ እዚህ ለመድረስ ወይ ደግሞ ታዋቂ ዩቱበር ለመሆን ማንኛውም ሰው ብዙ ዋጋ ሊከፍል ይችላል። ግን ከወር ወር ይህ እንዲጨምርልን ብለን የምናደርገው ነገር ደግሞ እላፊ ሲሆን ያስጠላል። አንድ ነገር መዘንጋት የለብንም። በእኛ ቻናል ከአንድ ሺህ ሰብስክራይብ አንስቶ አሁን እስካሉበት ደረጃ ከዛ ውስጥ የሚያያቸው ሰዎች እጅግ በጣም ምሁር የሆኑ ሰዎች እንደሚያዩን ልንዘነጋ አይገባም ማለት ነው። ይህን ስላችሁ ሁለታችሁም ስለምትሳደቡ በስድብ መብት የለም። ሌላኛው ነገር አንቺም አንተም ለጥቅምና ለዩቱብ ባይሆን የውስጥ ስልክ አላችሁ፣ ከወንድም እህት ጋር ትተዋወቃላችሁ። የአንቺን ስልክ ባያነሳው በሌላ ሰው ስልክ ደውለሽ በነፃ ደውለሽ ከእኔ እረፍ ማለት ትቻለሽ። ርዕስና ታብሌን አሳምራችሁ ትለጥፉና ለቪዲዮ ሽቀላ እንዳልሆነ እራሳችሁን ታሳምናላችሁ። ይሄ መሆን የለበትም ውዶቼ፣ ለሁለታችሁ ማለት ነው። አንተም ብትሆን አንቺም ብትሆኝ ላባችሁን እያንጠባጠባችሁ የምትሮጡት ለመሸቀል ነው። ዛሬ ብትሳደቡ፣ ብትጣሉ፣ ብትፈልጡ፣ ብትቆርጡ ዶላሩ እየቆጠረላችሁ ስለሆነ ምንም አይመስላችሁም። የምታጃጅሉት ግን አድማጮች ወይ ደግሞ ተመልካቾችን ነው። ያ ግን ትክክል አይደላችሁም። ለምሳሌ ኢትዮ ኢንፎን ልውሰድላችሁ። መልካም ስራ የምሰራ እጅግ ለብዙ አመታት የማይገናኙ እናት ኦር ልጅ ማንኛውንም ሰዎች የሚያገናኝ ትልቅ ሚዲያ ነው። እናንተ ከዛ ሚዲያ በምንም አትተናነሱም፣ ከስራችሁ፣ ከተግባራችሁ፣ ከአስተሳሰባችሁ እንጂ። እንደዛ ብታደርጉ ኢትዮ ኢንፎን የሚያይ ተመልካች ለምሳሌ 50 ሺህ 100 ሺህ ሊሆን ይችላል፣ እናንተንም ማየት ይችላል። ገባችሁ? መልካም ስራ ብትሰሩ ማለት ነው። እኔ እጅግ በጣም የሚገርመኝ እንደዚህ አይነት ቪዲዮ ሰርታችሁ ስትለቁ የተንቢ ቸሩ ብቻ የሚያይመስልሻል? ቸሩ የተንቢ ብቻ የምታይመስልሃል? ዓለም እኮ ነው የሚያያችሁ። እና ያሳፍራል። ስለሆነ ለምለም ስመጣ ለምለም ከአንዴም ሁለቴ በዩቱብ ላይቭ ላይ የሆነ ቤት አግኝቻል ያወራኋት፣ በጣም ብዙ ሰው ባለበት በግልጽ አማርኛ ያወራኋት ሁለት ነገሮች አሉ። ምንድናቸው? በጣም ጉራ አለባት ከሚባለው በላይ ማለት ነው። ለምሳሌ ሰሞኑን አገባው ባለችው ላይ ከሷ ውጪ ማንም ሴት ምድር ላይ እንዳላገባ ጋብቻ ለመጀመሪያ ጊዜ የተፈጠረ ነው ያስመሰልሽው። ዋይ ምንድን ነው? አዲስ ነው እንዴ? ገና ያላገኘሽው ባል ቁሳቁስና ተራ ነገር ስላደረገልሽ ባሌ ነው፣ ባሌ እንደዚህ ነው፣ ገነት ነው ካልሽ እኮ ተሳስተሻል። ነገ አብረሽ ስትኖሪ ልጅ ስትወልጂ መዋደድ እንዳለ መጣላት አለ፣ ደስታ እንዳለ ሀዘን አለ። ይሄን ሁሉ ቻሌንጅ ስታልፊ ነው ትዳሬ እንዲህ ነው ብለሽ የዛሬ 10 ዓመት ነበረ ትዳሬ ያስኩት እንዲህ አይነት ትዳር ነው ብለሽ የዛሬ ደስታሽ የምታወሪ ገና ነው። ምንም የሚያስደስት ነገር የለም። ተቃራኒ ጾታ ወደ ትዳር ስመጡ በአስተሳሰብ በተለያየ ነገር ተቃራኒ ስለሆኑ አንድ ላይ ስትኖሪ የእሱን ጸባይ እየለመድሽ ጸባይሽን እየለመድ እንደዛ እየተባለ ነው ዳዴ እየተባለ ደስታሽን የምታጣፍጪ እንጂ ገና ለገና እንደዚህ ሆነልሽ እንደዛ ስለሆነልሽ፣ ኧረ ተይ ተይ ተይ። እና ይሄነትሽን ነው እኔ የማልወድልሽ ማለት ነው። ለአንቺም ነግሬሻለሁ። ቪዲዮዬንም ደግሞ እንደምታይ እጅግ በጣም እርግጠኛ ሆኜ ነው በኮንፊደንስ የምነግርሽ ማለት ነው። ዛሬ አንተ ደግሞ አለክ እዛ ቡታጅራም ሂድ፣ አዋሳም ትምጣ፣ እዛም ምንም ይሁን እዚህ ምንም ይሁን ለራስህ ብለክ ነው፣ ለእሷ ብለክ አይደለም። ለምሳሌ አዋሳ ላይ እኮ ብዙ ጥቃቅን ዩቱበሮች አሉ። ለምን እነሱን አላገኘሃቸውም? ለምን ለእነሱ ከፍራሽ ወርደ እነዚህ ልጆች ላሳድጋቸው ጠርቼ ነው ብለ እነሱ አንተ ጋር አልመጡም?
አይደለም እነሱ ለምን ደውዬልሃለሁ? እና ተው ይሁን በቃ። እጅግ በጣም የሚያስጠላ እኔ እንጃ ማአላችሁ። ማርያምን ማርያምን እፈሩ። በተራ ዩቲዩብ ማርያምን ሚካኤልን ጎርግስን እያላችሁ ረተው ምንድነው ምንድነው? በጣም ወረዳችሁ፣ ዝቃጭ ሆነ ንግግራችሁ። እና ለዩቲዩብ ብላችሁ አንተ ማርያምን እሷ ማርያምን ሃይማኖት ማራከስ እኮ ነው ይሄ ማለት። ገባችሁ? ኦርቶዶክስ ናችሁ ሁለታችሁም። ሰው እሷም ቦሸት ማርያምን ካለች አንተም ቦሸት ማርያምን ካልክ ያ ማለት ሃይማኖትን ነው እዚህ ጋር የምታራክሱት። ስርዓት የሚባል ነገር ልመዱ። እና ከአንድ ዩቱብ አገኛለሁ በጉን ካለሽ አገኘ ደግሞም ያገኛል። አንቺም እኮ አለሽ የተንቢ ለማግኘት ስንት ስራ ሰራሽ፣ ስንት ዩቱብ ሰራሽ፣ ስንት ድራማ ሰራሽብን። አሁንም እኮ ጋብቻሽ ድራማ እንደሆነ 100% እርግጠኞች ነን እናውቃለን። ግን ያም ችሎታ ስላለሽ አደንቅሻለሁ። ገባሽ አይደለ? የማሳመን የመስራት ችሎታ ስላለሽ ጎበዝ ነሽ። እና ፕራንክ ነው ብትባይ ምን ይደንቃል? በፕራንክ የማይደረግበትን ኮሮና እንኳን ፕራንክ ያደረግሽ፣ ዩቱቤ ልትሰርቅ ነው ብለሽ ፕራንክ ያደረግሽ፣ ስንት ነገር የሰራሽ ሴት እኮ ነሽ። ለዛ እዚህ ጋር አይደለም ስትበይ አይደለም ስትለብሽ ስትቀዝኝ እንኳን ለእኛ የምታሳይ ሴት ዛሬ ባልሽን ስትደብቂ እንዴት ነው ፕራንክ ነው ማንልሽ? እንዴት ነው ማንጠራጠርሽ? እንዴት ነው የምታስቢ? አንቺ እንደምታስቢ የሚያይሽ ሰው ሁሉ ያስባል ብሎ ማሰብ ዘበት ነው። አንተ ደግሞ ፓንት ገዛሁልሽ፣ እንደዛ አደረኩልሽ፣ እንደዛ አደረኩልሽ፣ 4000 ብር አወጣው ላልኩ እኮ አይደለም አንተ ወንድ አይደለም አንተ ያው ሁሉ የሚከፈል እኛ እንኳን አውጥተን እንበላለን። አዲስ አይደለም ስትኖር እኮ ነው አውጥተህ ራስን እንጆ የምታደርገው። ምን ነው ተጸጸትክ? የበላህን የቀዘንከውን መልሰን እንደ መብላት ቁጥር ገባክ? ገና ለገና 4000 አውጥቻለሁ ምናምን ምናምን። 4000 ለሶስት ለአራት ጓደኛ ብትቀመጥ አይወጣም? ይወጣል። እንደ ከባድ ነገር አድርጋችሁ አያችሁ። እዚሁ ትሸቅላላችሁ፣ እዚሁ ታብቦ ካላችሁ ሌሎች ሰዎች ፍቅር እንዳይኖራቸው፣ ሌሎች ሰዎች እንዳይተማመኑ፣ ሌሎች ዩቱበሮች ጓደኝነታቸውን ጥብቅ እንዳያደርጉ ነው የምታደርጉት ነገር። እና ፓንት ገዘልሽ፣ ለአንተ ፓንት አዲስ ሊሆን ይችላል፣ ግን ኖርማል እኮ ነው። በቃ ተፈጥሮ ነው፣ ወንዱም ሴቱም ፓንት ይለብሳል፣ አለቀ። በምድር ላይ የሌለ ነገር አይደለም። አንተ ወንዴ ደ ፓንት ስለገዛህልህ በጣም እንደ ትልቅ ነገር አካበርከው። ፓንትም ልብስ ነው፣ ቲሸርትም ልብስ ነው፣ አለቀ። በጣም አጋነክ፣ የሌለ አጋነክ። ፓንት ምናምን እንዲይዘግ ይሆንክ። እና ስርዓት ያዙ፣ ስርዓት ሁለታችሁ ማለት ነው። በጣም ነው የሚያስጠላባችሁ፣ በጣም ነው የሚደብርባችሁ። ሞር ከሁሉ የሚበልጠው መአላችሁ። ገባችሁ? የተንቢ ቤት በራሷ ገዝታ ቪሎ የሌላ ሰው፣ ፎቶ ቤቱ የሌላ ሰው። በቃ አለቀ። እንዲህ ነው እኛ የምናውቀው። ሌላ አጃቢ ደግሞ አለ። እናት ሀገሬ ትላንትና በአንድ ላይቭ ላይ ሁለት ነገር ሲያወራ ሰሙት። ምን አለ? እኔ ጥያቄዎችን ከስር እየጻፍኩለት ነው፣ አንድ አንብቦልኛል፣ ሌላውን እያለፈ ነው። ከዚህም በፊት ላይቭ ሲገባ በእሷ እንትን ላይ እንደነበረ ቀለበት ላይ እንደነበረ አድርጎ ሲያወራ ነበር። አንድ ጥያቄ ደግሞ ለእሷ ላይ ምንድን ነው፣ በቀለበቱ ላይ ካለክ ስለ ቬሎ እኔ አላቅም። ምን ማለት ነው ስለ ቬሎ አላቅም? እራስን የሰራው ታምሌል ላይ ቬሎ ቦታ ቆመ እንዲምታጨበጭብ አስመስለ ከነሱ ጋር በህብረት ያለክ አስመስለ አይደል እንዴ ስሰራ የከረምከው? ሰው ነገሩ ውሸት እንድመስል አንተ ደግሞ እየዋልክ እያደርክ የምታመጣቸው እርሶች የተንቢን እያወጣ እኮ እየመጣክ ነው። እና በአንድ ላይቭ ላይ ሁለት ላይቭ ሳገባ እዛ ጋ ቀለበቱ ላይ ቀለበቱን ስትገዛ እኔ ነበርኩ፣ እዚህ ጋ የቀለበቱ ስነስራ ላይ አለው። መልሰ ደግሞ ቬሎ ቤቱ የሌላ ሰው ነው እኔ ብዬ ስጽፍ ፎቶ ቤቱም የሌላ ሰው ነው። ማን እንደሆነች እንኳን አውቃታለሁ፣ የቬሎ ቤቷን ማለት ነው። ስለ ምንድን ነው ያልከው? ስለ ቬሎ አያገባኝም፣ አላቅም። ተው ተው ተው። እዛ የምታጃጅሉትን አጃጅሉ። እና ብዙ ነገር ይሰራል ለማደግ፣ ብዙ ነገር እኛም አድርገናል፣ ብዙ ማለት ነው። ግን እላፊ የሆነ ነገር እንደዚህ ስድብ፣ እናት አባቶች ምናምን ታያለሽ አንቺ። እናት አባቶች ሁላችንም አለን። የእኛ እናት አባቶች የሁላችንም የተከበሩ ናቸው፣ የአንቺ ብቻ አይደሉም እህት። እና እባካችሁ የሆነ ገደብ ይኑረው።
ዩቲዩባችሁ ቪዋችሁ ሲቀሰቅስ ከ80 ሺህ በታች ቦር መቁጠር ስለማትወዱ ትንሽ ቀዝቀዝ ስለባችሁ አይዲያ ይዛችሁ ትመጣላችሁ። አይዲያ ማምጣታችሁን ሳይሆን በአይዲያ ውስጥ የምታስተላልፉት አስቀያሚ ንግግራችሁን እንድታስወግዱ ነው የምፈልገው። እንደኔ እንደ አንድ ተመልካች ገባችሁ? ቅድምም ብያለሁ፣ በጣም እጅግ የተማሩ ለመቀበል ሳይሆን ለመስጠት አመስግኖ የሚሰጡት። አሁን አንድ ሰው የሆነ እቃ ሲቀበል አመሰግናለሁ ይላል። እነሱ ግን ሲሰጡ አመሰግናለሁ ብሎ የሚሰጡ አሉ። ስጦታ ጊፍት ነገር ሲሰጡ የዛን ያክል የተማሩ ምሁር ሰዎች ያንቺን ዩቱብ ላያዩሽ ይችላሉ። እንደ መጀመሪያሽ መልካም ሰዎችን እየረዳሽ ነበረ። እንደ ኢትዮ ኢንፎ እንደዚህ አይነት ስራ ብትሰሪ መድረስ የምትፈልጊ ቦታ ትደርሻለሽ። ይህን ሁሉ ሰብስክራይብ ይዘሽ፣ ይህን ሁሉ ቤተሰብ ይዘሽ እንዲህ የወረደ ነገር ይቅርብሽ። አንተም ያው ነህ፣ አንተም ብትሆን ማለት ነው። መስራት ትችላለህ፣ ደህና ነገር ስራ። የጠፉትን አገናኙ፣ የተቸገሩትን ሚዲያ ላይ አውጡ። ሚዲያ ላይ መውጣት እየፈለጉ ያልወጡ እጅግ በጣም ብዙ ሰዎች አሉ። በተኙበት የሚጸዳዱ ፀሐይ የናፈቃቸው እስኪ ብሬክስ ድሮ ሲሰራቸው የነበራቸውን ስራዎች ተመልከቱ። እንደዛ ስሩ። አላበቃም፣ ችግር እኮ አልቆምም፣ የተቸገረ ሰው እኮ አልጠፋም። ግን እናንተ ሁሌም የእናንተን ከርስ ለመሙላት ብቻ በየሆቴሉ ስለምትዞሩ እንደዚህ አይነት ነገር አይታያችሁ። እግራችሁን ሰቅላችሁ እንጂ ጎንበስ ብላችሁ የአንዱን ገላ እያጠባችሁ የአንዱን የሆነ ነገር እያደረጋችሁ ለሌላው ምሳሌ አትሆኑ። ለዛ እኔ እየተሰማኝን የተናገርኩት ስለማናችሁም ግድ አይሰጠኝም። የቅንጣት የጥፍር ቆሻሻ ያክል ስለማናችሁም ማለት ነው። ግን እጅግ በጣም ከራሴ በላይ ዘውትር የምወዳቸው የማከብራቸው ያሉኝ ተመልካቾቼ የመሰለኝን የተናገርኩት። በዚህ ውስጥ ደግሞ ሳላስብ ወይ ደግሞ በጣም ስሜታዊ ስለሆንኩኝ ካስቀየምኳችሁ እጅግ በጣም ይቅርታ አድርጉልኝ። የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ ላይክ፣ ሼር አድርጎ ሀሳባችሁን አይ ብሩሽ እንዲህ መሆን የለበትም እንዲህ ነው መሆን ያለበት የምትሉት ነገር ካለ በኮመንት ላይ አስቀምጡልኝ ማለት ነው። ለእነዚህ ልጆች እግዚአብሔር ልቦና ይስጣቸው። በዛ ላይ በጾም ኧረ በስመ አብ! ኧረ አሳፋሪዎች፣ እጅግ በጣም ታሳፍራላችሁ። ጊዜው የጾም የንሳ እናንተ እዛም ትሄዳላችሁ እዚህም ትሄዳላችሁ። የመጸለይ የመጾም ትርጉም ምንድን ነው? ይሄ እኮ ነው በፈተና ጊዜ የሚያሰናክላችሁ ነገር ወደፊታችሁ ስመጡ እንዳላየ አይናችሁን ማዞር፣ እንዳልሰማ ዞር ማለት ሲገባ ቃለ ምልልስ ይመስል እዚህ በሰከንድ የመልስ ምት ይዛችሁ ትመጣላችሁ። ቢያንስ ይችን ወር ታገሱ እስኪ ስጋችሁን እና አዘንኩባችሁ። ይሄን ይመስላል። ውድ ቤተሰቦቼ አመሰግናለሁ። መልካም ጊዜ። ባይ ባይ።